እንዴት ነው የተንሳዔ አዲስ ፕሮግራም? ቮክስ ፖፕ የዞረ ሰዎችን ሁሉ እየጠየቀ ነበር። እስቲ ግጥም ጨርሱ ይያለ የሚያሳስቅ ነገር ነው። አዎ የዛሬው ግን ትንሽ ለየት ያለ ነው። ገንዘብ ሁሉ ነው የሚሸልመው ዛሬ 100 ብር 200 ብር ብና ይሸልማል። እና የሸለመ ነው ገንዘብ አሁን ሰዓት። እኔ መንገድ ላይ እንዳላገኘው ነው የምፈራው። ሰዎች እንግዲህ መንገድ ላይ ትንሳኤን ካገኛችሁት ገምቱ። ተሸለሙ ዝፈኑለት። ዘፈን ያስጀምራችኋል ጨርሱለት። መልካም ቆይታ ይሁንላችሁ። ሰላም እንደናችሁልኝ ሁሉ ሰላም። ቀናችሁ እንዴት ያለፈ ነው? ቆንጆ ነው። የረፍት ቀናችን ሰንበታችን ላይ እሁድ ላይ ተገናኝተና አሪፍ ቀን ያሳለፋችሁ ነው። የትናችሁ ጥሩ ቦታ ነው ያላችሁት? ዋናው እሱ ነው። መጥፎ ቀን እንዳይኖር መጥፎ ቦታ አንዋል ወገን፣ መጥፎ ቦታ አንዋል። ስለዚህ ዛሬም እንደተለመደው ዞር ዞር ይያልኩኝ አዲስ አበባ ላይ የግጥም የሙዚቃ ግጥሞችን እየጠየቁ ያዛን ግጥም መጨረሻ ወይም የግጥሙን አጋጣሚ ግጥም እየጠየቁን እየተማማርን እየጠየቅን አብረን እንቆያለን ማለት ነው። ስለዚህ አብራችሁ መልካም ቀን እንዲሆንላችሁ መኛለሁ። የኔም መልካም እንዲሆን ተመኙልኝ። መልካም ቆይታ አብራችሁን ቆዩ። እሺ አሁን የመጀመሪያ ተጠያቂ አግኝቻለሁ። ፍቃደኛ ተጠያቂ ማን ልበል ስምሽ? ጸደኒያ። ጸደኒያማ ገበየው። ዮናስ ዳዊት። ዮናስ ዳዊት ደስ ይላል። ሁለት ትልልቅ ስሞች አንድ ላይ ሆኖ ነው። ስሜ ሚልኪያስ ተላሁን ይባላል። ሰላም መስታወት ይባላል። ሰላም መስታወት አቦ ሰላምሽ ይብዛ። አሜን። ኤፍሬም ፍቅሩ ይባላል። ኤፍሬም ፍቅሩ። ስሜ ኑሩ ይባላል። ኑሩማ። ኑሩ መሐመድ። አማኑኤል። አማኑኤልማ በላይ አላይ። እሺ ሙዚቃ እንዴት ነው ተሰማለ? በሱሱ። እሺ ማንን ታደንቃለ ከሀገር ውስጥ? ቴዲ እና ጂጂ። ጂጂ። እሺ በቃ የጂጂ ሙዚቃ እንዲብዬ ነው። ችግር የለው ችግር የለው። እሺ ዲቦራ ሞገስ ይባላል። ከቤቷ ስትወጣ እንግዲህ ፈቃደኛው ናልናለች ግጥምን። እሺ እንዴት ነው ሰላም ማልበል ስምሽን? ደህና ነኝ። ኤደን ይባላለሁ። ኤደን። እሺ እኔ ብሩኬ ይባላል። እትቱ በረደኝ እትቱ በረደኝ እትቱ በቀን በፀሐይ እትቱ ይዞ መጣ ወይ አይደል? ምን ይዞ ናፍቆትሽ ክረምቱን ይዞት ገባ ወይ? ናፍቆትሽ ክረምቱን ይዞት በዜማ በየዋስ ናፍቆትሽ ክረምቱን ይዞት ገባ ወይ? ትዝታ ዘወትር ወደኔ የመጣ ትዝታ ዘወትርን ወደኔ የመጣ እፎ የምልበት ህይወቴ ጊዜ አጣ እፎ የምልበት ህይወቴ ጊዜ አጣ። ምንም ሀብት ቢሞላ ምንም ቢደላ አረ እንዴ ምንም ሀብት ቢሞላ ምንም ቢደላ ምንም ቢደላ እሺ ምንም ሀብት ቢሞላ ምንም ቢደላ ምንም ሀብት ቢ በኢየሱስ ሳዱላዬ ነይ ነይ አብሮሽን አርገሽ አልቦሽን አርገሽ በጥልፍ ቀሚስ አምረሽ ተውበሽ ነይ ነይ ተውበሽ አፌ ላይ ያለ ግን ተፋብኝ ሳዱላይ ነይ ነይ አልቦሽን አርገሽ አልቦሽን አርገሽ ተፋብኝ እውነት ሳዱላይ ነይ አልቦሽን አርገሽ አልቦሽን አርገሽ በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ በመላበሰበብ በዘዲያም ሃይንተሽ በመላበሰበብ በዘዲያም ሃይንተሽ ካለክሽው አብረ ዜማ ውስጥ ላይ መጣላ ካለክሽው አብረኝ በለው ይሻላል በመላበሰበ በዘዲያ ማንተሽ ካረክሽው ሽው ሽው እንደዚህ ነገር
ካላጣሽ ወዳጅ ከኔተ ለይተሽ ካላጣሽ ቤቲ ለምን ተቀረጥ ወዳጅ ካላጣሽ ወዳጅ ለምን ተቀረያለሽ ከኔ የተለየ ምን አገኘሽ ወዲያ ትግግር ጫጭበርባሪ ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ ያመልሽን ጉድ ጉድ ትያለሽ እንዲያ እንዲያ ከዚህ የበለጠ ተለየ ምን አገኘሽ ወዲያ እዚህ ያለላት እዛ ወዲያ ፍንጭቷ ነው ምልክቷ ለስላሳ ነው ሰውነቷ ያዝያዝ ነው መውደደዋ ወጋን ቀላ አመለካከቷ ከውቡብ ሸግይ እሷ ሳከላቷ ሸብረብ አካሂዷ ያዝያዝ ሰውነቷ ከዛ ነው ወጋነቀል አካሂዷ አደ ተገከ ተነቃቀልኩ ነው ራስ ቆሰ ላንቀ ፈላንቀ ሎይ ኩመሬ ግዶ ገልኩ ሴሎይ ደስሪ ሃይሲ ጋሙጉፋ ሃይሲ ሃታ ሃይላሹ አሙስጤላኔ ማሽርማዮ ዶሪ ማይዛኔ ሃይሲ ጋሙጉፋ ሃይሲ ኑደሬ ጋሙጉፋ ወጫ አርባ ምንጭ ሙዚሬ ካልትር የዴ ሳንጋኖ ተፍላ ልብን እንደበላ ልብን ሳልበላ ድድም ድድም ድም ስታን ሰፈሰፈኝ አንጀቴን ስበላ ወይኔ ጉዴ ፈላ ወይኔ ጉዴ ፈላ ያሱ የሙዚቃ ኦኬ ልብን እንደበላ ልብን ሳልበላ ልብን እንደበላ ልብን ሳትበላ ልብን ሳልበላ ትድም ድንድን አረ ምግቦነ ምግቦነ ልብን እንደበላ ልብን ሳልበላ ድርም ድደም ደም ምንም ልብን ሳልበላ ልብን እንደበላ ልብን ሳልበላ ድርም ድደም ደም ስታን ዘፈዝፈኝ አንጀቴ ስበላ ወይኔ ጉዴ ፈላ ወይኔ ጉዴ ፈላ ወይኔ ጉዴ አወቃ እንዴ አንቺ ያስቴሮ ደግነኛለሽ ይጣፋል እኮ ሲጥያቄለ ስታን ዘፈዝፈኝ አንጀቴ ስበላ ወይኔ ጉዴ ፈላ ወይኔ ጉዴ ፈላ ሳይ ወይኔ ጉዴ ወይኔ ጉዴ ፈላ ሰላም ፍቅር ጤና ለኛ ሰላም ፍቅር ጤና ለኛ እውነት እሷም ለኛ አረለ እሺ ሁሌንዲ ብትጫወት ተጫወች እሺ ተጫወች ሁሌንዲ ብትጫወት ግን ሚለው አለሽ ሰላም ፍቅር ጤና ለኛ ድንቅ በቃ ለኛ እውነትም እሷም ለኛ እናት ሀገር ትኑር ለኛ እናት ሀገር ትኑር ለኛ ኢሽታጊና ነነ ደረ ደረ ታቂያለሽ እሺ እኔ እሱን አላስኩት ባውነ እሺ ሌላ ደረ ደረ በረ በረ ይዝዳጊና ይዝደና የዋ በረ አንቺና አዳ አንዳባቴ በረ እስከዛሬ ተበታተን ማለት ያው ፍቅር ማለት ፍቅር ጠፋ በርስ በርሳችሁ ማለትና ፍቅር እንላችሁ እውነት ነው ፍቅር የተጎዳው ሶ የለም በማለት እሱን አባቱ ብቻ ናችሁ ምኖሩት መስቶና ገብቶ ነበር ተፋቶ ነበር እና እሱ ሐሳቡ ተናዶት ነው እንደዚህ ተዘፈነው ዋናው ሰላም ፍቅር ለሀገራችን ያስፈልጋል በተለያዩ በየር በየረሰቦችም ሁሉም የራሱ ሙዚቃ ጥበብ ነው የትም መዳረስ ይችላል ማለት ስለዚህ ፍቅርን አስተምሮናል ማለት በመላ በሰበብ በዘዲያም ሃይንተሽ በመላበ ሰበብ በዘዲያም ሃይንተሽ ካላጣሽ ዋጋ ከኔ ተለይተሽ ትንሽ አስተካክ ካልጠፋ ሰውነት የሌላ ሰው ገላለም ደሽ አረ ሌላ ሰው ለየት ያለ ግጥም ሰራለት ገና ካላጣሽ ዋጋ ወዳሽ ካላጣሽ ወዳሽ ከኔ ተለይተሽ ካጥዮ ካልጠፋ ወደድ ያመልሽን ጉድ ጉድ ከያለሽ እንዲያ እንዲያ መልሰሻል ከሰው የተለየ ምን አገኘሽ ወዲያ ወደ ውስጥ ወደ ኢትዮጵያ እንብርቱ ልሰዳ የሐመሯን ወጣት እኔ ሲሐመሯን የተረፋ አገሯን የሐመሯን ወጣት እኔ የተረፋ አገሯን በጨረቃ ብራን አየው አሪፍ ነው
እስስስ ደገሩ የሃመሯን እኔስ የሃመሯ የተረፋ ሀገሯን ጠይምና ጠይም መልከከና በውበት ያጌጠች በፍክሯ ልብን እንደሰ ያወሰደ ማነው ጠይምና ጠይም መልከከና ቆድከሚያሽ በፍክሯ ያጌጠች የበላች በፍቅሯ ልቤንን ክታርጋ የበላች እሷ ነች። በፍቅሯ ልቤንን ክታርጋ የበላች እሷ ነች። ጠይምና ጠይም መልከከና በውበት ያጌጠች በጨረቃ ብርሃን አየዋት በማታ ኢቫንጋዲዮ ቦታ። ጠይምና ጠይም መልከከና በውበት ያጌጠች በፍቅሯ ልቤንን ክታርጋ የበላች እሷ ነች። ጠይምና ጠይም መልከከና በውበት ያጌጠች በፍቅሯ ልቤንን ክታርጋ የበላች እሷ ነች። ጠይምና እውነት ነው አሸንፏል። የመቶ ብር ካርድ አሸንፏል። ያኔ ልጅ ያለን ሆነሽ ጎረቤቴ ሆነሽ ጎረቤቴ ክፉ ደጋና አውቅ የልጅነት ነገር ተቃቅፍን ባንዳልጋ እንተኛ ነበር። ሳዱላዬን አልቦሽን አርገሽ አልቦሽን አርገሽ ከቤትሽ አልጠፋም። ደዛየለ ገጣ አጠፊም ከቤቴ ክፉ ደጋናው ከያኔ በልጅነት ተቃቅፈን ባንዳልጋ እንተኛ ነበር እንተኛ ነበር። በቀጭን ቁታሽ አምረሽ ተውሽ አምረሽ ተውሽ በቀጭን ቁታሽ እንዲህ ብለ ኩታሽ ሰር ኩታማ ወንድ ነው የሚያደርገው። ጋር ብለዋ ኩታ ለሁሉም ነው እንጂ አይደል? ነጠላ ነው ኩታ አይደል? ስለዚህ ቀሚስ አይደል እንዴ? ምን ቀሚስ? አዎ ቀሚስ የሴት ነው። ስለዚህ በጥልፉ ቀሚስ አምረሽ ተውበሽ አምረሽ ተውበሽ አጊጣ ትምጣለን እንጂ እንዴ? የአገሬ ልጅ አልኩኝ እሱን ባለዋሽንቱን የወንዜ ልጅ አልኩኝ እሱን ሰምቼ ድምፁ የወንዜ አልኩኝ እሱን ባለዋሽን ያገሬ ልጅ አሱኝ እሱን ባለዋሽንቱን አታስተርግ ያለቆቤ እዛ በኋላ ያለው ይጂጂ ማምዬ ለናውን ከተማ አሁን ማምዬ ተሰነባበተኝ አሁን ማምዬ ተሰማው የለም ወይ አሁን ማምዬ ዋሽንቱን ሲጠራኝ አሁን ማምዬ በጣው አገር አገር ሰርቲንግ ነው። በሂፕሆፕ እንጀምረው እስኪ። በዘመናዊ የኢትዮጵያ ሙዚቃዎች እንጀምረው። ሜሎቲ ቸኮላት ይዤ ባልሄድላት ሜሎቲ ቸኮላት ይዤ ባልሄድላት አፕሮፋይን ቀረች ምንም የለም ናንዬ ናንዬ ወርቅ አልባስ ወርቅ ዘላ ወርቃ ነፍሱን ይሰጥሻል። አራዳ ነው በሏት። አችን እቺንማ ታቃለህ። እሺ አስበላኝ። አለቅህ ያለ የያዘኛ ባዜ መልሶ እስቲ በልንት ያመላልሰኛል በሯ ሁሉ ጊዜ። ይኸው እኮ አንቺ ጋር መጣሁ አይደል? አንተ እስቲ ጠይቀኝ። ከድሮ ሙዚቃ ከአገር ውስጥ የክት ልብሱን ለብሰሽ እሺ ሽክ ብለሽ አምሮብሽ ነይ ሁኚ ካጠገቤ እንደ ልብሽ እንደ ልቤ። እሺ እኮ በዜማ በልልኛ። የክት ልብሱን ለብሰሽ ሽክ ብለሽ አምሮብሽ ነይ ሁኚ ካጠገቤ እንደ ልብሽ እንደ ልቤ። ከዛስ ነይ ውቢ አላቆ ማይገርም ምን ይሆን? እስቲ ነገር የጁሲና የጃሩት ስለነበረን ቆይታ በጣም አመሰግናለሁ። መልካም ቀን ይሁንልሽ። መልካም ነው። ቴንክ ዩ ስለነበረን ቆይታ በጣም አመሰግናለሁ። አመሰግናለሁ እኔ። መልካም ቀን መልካም ነው ይሁንልሽ። እሺ ቴንክ ዩ በጣም እናመሰግናለን። አንድ ሙዚቃ አውቀሽ እግዚአብሔር ያክብርልኝ። አመሰግናለሁ። መልካም ቀን። አመሰግናለሁ። መልካም ነው ይሁንልሽ። መልካም ራፍት ይሁንልሽ።
በጣም እናመሰግናለን ኑሩ አብራን ስለነበረን ቆይታ መልካም እሁድ ይሁንል ራሃ የሆነ ቀን ይሁንል ቴንክ ዩ እሺ አማን እናመሰግናለን ስለነበረን ቆይታ መልካም ቀን ይሁንል ኮቪድ ነው አዎ እሺ በጣም እናመሰግናለን ጎበዝ ነሽ ስለዚህ የ100 ብር ካርድ ተሸልመሻል እኔንም ፈትነሽኛል አመሰግናለሁ በጣም እናመሰግናለን በጣም ጎበዝ ነሽ ስለዚህ የ100 ብር ካርድ ተሸልማለች ታልሽ አዎ ከአምስት ሶስት ነው የተየመለስሽው ስለዚህ አትጥፊ እሺ እዚህ እንገናኛለን አስጥፊ ደንዳ ደንዳሹ ኤሮ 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 ዳራማሎ ዋጫፉ እሲሪ በሳና ጂቻንድራ ደረጋ ክራሱ ጋታና አጁ ተጅዛዶ ባዶ ምርብር ሸምፋና እሺ ዲዛይ እሻማዳ ኤሪ ዲዛይ ኤራማዳ ደንዳ ደንዳሹ ero ero ero, ero.